አንቺን ነው ማናገር ባልቀመሰ አንጀትሽ አፈር ልሰሽ ደጋሽ የኔ ቢጤ አገሬ መጽዋትሽ ጨረሰው ለትውልድሽ ጥጋብ የጣልሽውን በሬ መንደር እየሰጠ ሀገር ቀሚ ትውልድ በበዛበት ዓለም አበድሮ አጥፊ እንጂ ሰጥቶ ሚያድን የለም አንቺን ነው ማናገር እኛ ምስኪን ሆዶች ሐቃቸው ተሽጦ እፍን ጠፍ ቢበሉ ታሪክሽን ሽጠሽ መራብ ታሪክ ሆነ ትኛለሽ አሉ እሰይ እልል እልል ወትሮም እንዲኮ ነው የሞኛ ገርድል እሰይ የኔ ጀግና ጎሽ የኔ ባለድል ሀገር ተቀምጦ ለጎጥ መፎከር ነው የቂል ትውልድ እድል እውርናት ሀገሬ ማየቴን አፈቃት እንባላብስ ያለ አይን እየሰረቃት ስትናፍቀኝ ይሄው መቼለታ አንተን በመናፈቅ በገጠምኩት ግጥም ሀገር ተተራምሷል በሰለለ ድምጽ ያወረድኩት ሙሾ ተራራ ደርምሷል ይሄው መቼለታ የማይደራ አይኔ ሚጎርፎን እንባ አፍቶይ ማባበሉ ያገር መንደሩን ቤት ማበላት ለቅልቆት ይንሳፈፋል አሉ ይሄው መቼለታ በትዝታልንጋ የደረሰብኝን በደል ያሰበ እሪ ብሏል ሰማይ በረዶ ቀላቅሎ ዶፍ ያዘነበ ጭርባስኩታ እንባናርግማኒ ከዚህ እንዳይከፋ ተመልሰ ዳኘኝ ባንተ ናፍቆት ብዛት ዓለም ሳትጠፋ ሆነንንንንንቺ ባንደለባርፈን ክበርልኝ እንዲኔ ስወድ ልቤ ዙፋንህ ነው ንግስና ነው ዘውድ ሰውነት ለገባ መኖር ላወቅሰው መታዘዝ ብቻ ነው ነፍስና ስጋዬን በደስታ የሚያርሰው ስፍር ላጣ ፍቅር ለመልካምነትህ እንኳን እኔ ባሪያ ዓለምና ግርማው ዝግ